سلام ጤና ይስጥልኝ እንደምን አላችሁ በዛሬው ቪዲዮ የማብሰል የማይፈልግ በጣም ቆንጆ ለመስራትም ቀላል የሆነ የቺዝ ኬክ አሰራር ይዤላችሁ ቀርቤያለሁ አብራችሁ እንቆዩ ወደ አሰራሩ እንሂድ የቺዝ ኬኩን ለመስራት የምጠቀማቸው ሁለት ካርቶን የፊላዶልፊያ ክሬም ቺዝ heavy whipping cream ደቃቁ ወይም ዱቄቱን ስኳር ቫኒላ ለሽታ ትንሽ ነው ማደርገው ግማሽ ኩባያ ጨው የሌለው ቀቤ ቢስኮፍ ብስኩትና ጃሙንን በመጠቀም የቺዙን ኬክ ሰራዋለሁ ቀቤውን ለ30 ሰከንድ በማይክሮዌቭ አቀልጣለሁ ድስት ውስጥ አድርጋችሁም በሳትም መቅለጥም ይቻላል አንዱ የቢስኮፍ ብስኩት ላስቲክ በውስጡ አራት የታሸጉ ብስኩቶችን ያዘው አንደኛውን ዲኮር ለማድረግ ያስቀርጬ የቀሩትን ሶስቱን ዚፕላክ ውስጥ አስገብቼ በመዳመጫ እየዳመጥኩ ሰባብሬ አደቀዋለሁ እናንተ ከፈለጋችሁ በሽንኩርት መፍጫ መፍጨትም ይቻላል እንደዚህ ዚፕላክ ውስጥ አድርጋችሁ ትንሽ ጫን ስትሉት ፍርክስክስ ነው የሚለው ብስኩቶቹን ስብርብር አድርጌ አድቅቄያቸዋለሁ ጎርጓዳ ሳህን ውስጥ አደርጋለሁ ብስኩቶቹ በደንብ ድቅቅ ብለዋል አቅልጬ አዘጋጀሁትን ቀቤ አድርጌ በደንብ አዋሃዳቸዋለሁ ቀቤው ከብስኩቱ ጋር በደንብ ተዋህዷል የቺዝ ኬኩን መሰራበት እቃ ውስጥ አደርጋለሁ የኬክ መጋገሪያ እቃ ነው ከስር የማብሰያ ወረቀት አድርጌበታለሁ በቅቤ ያሸሁትን ብስኩት አድርጌ በብርጭቆ ጫን ጫን እያደረኩ አስተካክለዋለሁ ብስኩቱን ድምድም አድርጌዋለሁ ለ30 ደቂቃ ወይም ከዛ በላይ ፍሪጅ ውስጥ አቆየዋለሁ ፍሪጅ ውስጥ እንደዚህ በመናስቀምጥበት ሰዓት ቀቤው እርግጥ ብሎ ብስኩቱ በደንብ እንዲያያዝና እዛው ባለበት እንዲቆይ ይረዳዋል ሁለቱን ክሬም ቺዞች ጎርጓዳ ሳህን ውስጥ አደርጋቸዋለሁ እያንዳንዳቸው ክሬም ቺዞች 226 ግራም ይመዝናሉ ክሬም ቺዙን ከሁለት ሰዓት በፊት ከፍሪጅ አውጥቼ በቤት ውስጥ አየር አቆይቻለሁ ልስልስ ብሏል ክሬም ቺዙ ላይ ከቢስኮፉ ጋር ሁለት የሾርባ ማንኪያ አድርጌ በሃንድ ሚክሰር እያዋሃድኩ በደንብ አቀላቅላቸዋለሁ ለሽታ ትንሽ የቫኒላ አደርጋለሁ አንድ ኩባያ ዊፒንግ ክሬም አድርጌ በደንብ ያዋሃድኩ አቀላቅላቸዋለሁ አንድ የሾርባ ማንኪያ ደቃቁን ስኳር አደርጋለሁ ጃሙ ራሱ ስኳር ስላለው ስኳር እንዳይበዛበት ካልፈለጋችሁ ቀምሳችሁ አለማድረግም ይቻላል ክሬም ቺዙን በዚህ መልኩ በደንብ አዋሃጃ አዘጋጅቻለሁ ብስኩቱ ላይ ከላይ አድርጓለሁ ብስኩቱን ያያዘውን እቃ ከ30 ደቂቃ በላይ ፍሪጅ አቆይቻለሁ በደንብ ጥንክር ብሎ ተያይዟል ክሬም ቺዙን ከላይ አድርጌ አስተካክለዋለሁ ክሬም ቺዙን በዚህ መልኩ አስተካክየዋለሁ ፍሪጅ ውስጥ ለአንድ ቀን አሳድረዋለሁ በንጋታው የቀረውን አንደኛውን ብስኩት ዲኮር ለማድረጊያ እንዳምጪ ሰባብሬና አድቅቄ አዘጋጅቻለሁ ክሬም ቺዙ በንጋታው ይሄን ይመስላል ከቢስኮፉ ጋር በማይክሮዌቭ አቅልጬ ከላይ አደርግበታለሁ
ለ30 ሰከንድ ነው ያሞቁት። ሰባብሬና ድቅቅ ያዘጋጀሁትን ብስኩት ዙሪያውን አድርግበታለሁ። እናንተ ከፈለጋችሁ እንደዚህ ካስተካከላችሁት በኋላ ለ15 ለ20 ደቂቃ የሚሆን ፍሪጅ አቆዩት ጥንክር እንዲል። እኔ ወዲያውን እየቆረስኩት በጣም ቆንጆ ነው የሆነው። ማብሰል የማይፈልገውን ቺዝ ኬክ በዚህ መልኩ ምርጥ አድርጌ ሰርቼ አዘጋጀቻለሁ። ሲቆረስም እንደምታዩት ልዩ ነው የሆነው። ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚህ አበቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።